ሰላም ጤና ይስጥልን የተወደዳችሁ የዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን እንደምን አላችሁ? በዚህኛው የመረጃ ጊዜያችን ይዘን የመጣነው አሳዛኝ የሆነ ዜና ራፍት ነው። ባለፈው ሳምንት ውስጥ በማህበራዊ የትስስር ገጾቻችን ላይ የተቀባበልነውና የህክምና ድጋፍ እርዳታ እንዲደረግለት ብዙዎቻችን ከፍ ያለ ጥረት አሳይተን ነበር። ሆኖም ይህ እርዳታ እና ድጋፍ ሳይሳካ በመቅረት ዶክተር ንጉስ ሸጋው ከዚህ ዓለም በሞት ተሰናብቷል። ሰሞኑን የደም ካንሰር እንዳለበት በምርመራ ተረጋግጦ በአስቸኳይ ለመቅኒ ንቅለ ተከላ ህክምና ውጭ ሀገር እንዲሄድ ገንዘብ እየተሰበሰበለት የነበረው ከባህር ዳር 43 ኪሎ ሜትር በምትገኝ አደት ሆስፒታል የጠቅላላ ሐኪም ሆኖ ሲያገለግል የነበረው ዶክተር ንጉስ ሸጋው በ27 ዓመቱ ማረፉን ሐኪም ፔጅ በፌስቡክ ገጹ አስታውቋል። በደብረ ማርቆስ ዩኒቨርሲቲ ጠቅላላ ሐኪም የሆነችው የዶክተር ንጉስ ባለቤት ዶክተር መስከረም አበባው ለባለቤቷ በጋራ በከፈቱት የንግድ ባንክ አካውንትና በጎፈንድሚ ለህክምና የሚሆን ገንዘብ እያሰባሰበች እንደነበር ታወሳል። ዶክተር መስከረም ከዮሃ ሚዲያ ጋር በነበራት ቆይታም በአጭር ጊዜ ውስጥ ያልጠበቀችውን ርብርብ ከህብረተሰቡ እንዳገኘች በመግለጽ ታላቅ ምስጋና ለኢትዮጵያ ህዝብ አቅርባ እንደነበረም የሚታወስ ነው። ዶክተር ንጉስ ሸጋው ትላንትና ማምሻውን ከዚህ ዓለም በሞት መለየቱ ነው ዜናዎችና መረጃዎች የጠቆሙት። ዮሃ ሚዲያ ለቤተሰቦቹ፣ ለባለቤቱ ለዶክተር መስከረም፣ ለመላው የስራ ባልደረቦቹ መጽናናትን ይመኛል። የአባይ ልጅ ውሃ ጠማው ይለናል ዶክተር ፍራኦል ገዛኸኝ። በምድር ላይ ብዙ ነገር ሊያሳዝን ይችላል። ሞት የሰው ልጆች ሁሉ የሚቀስሙት መራራ ጽዋ ቢሆንም የወደፊቱን ተስፋውን ያልኖረ ወጣት ሲሆን ደግሞ የበለጠ ያሳዝናል። በዛ ላይ የተማረ ለሀገሩ ብዙ ነገር የሚያበረክት ነፍስ ሲሆን ህመሙ ደም ስርህ ውስጥ ገብቶ ይጠዘጥዝሃል። ሞትን እንደ ሐኪሞች የሚያውቀው የለም። በየቀኑ ከሞት ጋር እንጋፈጣለን። የብዙዎችን ሐዘን አይተናል። ቅስማችን በየዕለቱ ይሰበራል። እንደ ሐኪም በጣም የሚያሳዝነው የተሻለ ህክምና አግኝቶ መታከም መዳን በሚችል ህመም ወገንህን ማጣት ነው። ዶክተር ንጉስ አንድ ሰው ከመሰለን ተሳስተናል። ዛሬ ተራው ህዝብ እየኖረው ያለው ህይወት ነው። እሱ ሐኪም ስለሆነ ታወቀ ተሰማ እንጂ አብዛኛው የሀገራችን ህዝብ መዳን በሚችል በሽታ በሆስፒታሎቻችን ደካማነት፣ በጤና ስርዓቱ ኋላ ቀርነት ብዙዎች ከሚወዷቸው ሰዎች ተለይተዋል። የአብዛኛው የጤና ባለሙያ እጣ ፋንታም ከዚህ ፈቀቅ የሚል አይደለም። የጤና መድህን የሌለው ባለሙያ በሚሰራበት ሆስፒታል ከፓራሲታሞል አቅም ከኪሱ እያወጣ የሚገዛበትና የሚታከምበት ስርዓት ነው የተፈጠረው። ነገ የኔም ያንተም እጣ ፋንታ ይህ ሊሆን ይችላል። እንደ ዶክተር ንጉስ ብዙ ታካሚዎችን ባከምክበት በፈወስክበት ሆስፒታል የሚረዳ አተህ የምጽዋት እጅህን እንደዘረጋ ታልፋለህ። ታዲያ የአባይ ልጅ ውሃ ጠማው ብሎ የአገሬ ህዝብ የሚተርተው ይህን አይነቱንስ አይደለምን? ለዶክተር ንጉስ ባለቤት ለዶክተር መስከረም፣ ለመላው ቤተሰቦቹ፣ ለጓደኞቹ እንዲሁም ለመላው የህክምና ማህበረሰብ መጽናናት ይሁን። ነፍስህን በአጸደ ገነት ያኖርልን። የአባይ ልጅ ውሃ ጠማው በዶክተር ፍራኦል ገዛኸኝ። ሌላኛው ጽሁፍ ደግሞ ህዝብ ይፍረደን ይላል። ዶክተር መላኩ አባይ እንግዲህ የጤና ባለሙያ የጤና ኢንሹራንስ እንደሌለው ሲታመም በሚሰራበትና በሚያገለግልበት ሆስፒታል በራሱ ገንዘብ እንደሚታከም ባስ ካለም ልመና ወጥቶ በዛው እንደሚቀር ልብ ይልልናል። ይህ ባለፈው ዓመት ስንጠይቅ እንደነበረውና ህዝብም መንግስትም የገንዘብ ጥማት ፖለቲካና ሀገር ጠልነት እየተባለ እንደተደሰኮረው አይደለም። ይህ የህይወት ጉዳይ ነው። የቴሌ ሰራተኛ ነፃ ካርድ ያገኛል። የመብራት ኃይልም ነፃ ብርሃን ያገኛል። አየር መንገድ ነፃ ትኬት ያገኛል። ሐኪም ስለምን የጤና ኢንሹራንስ አያገኝም? እኛስ ወገን አይደለንም ወይ? እንደውም ህክምና እየሰጠን በህክምና እጦት እለቁ ነው ነው የምትሉን? መንግስትና ህዝብ ይህን እያወቀ ዝም ካለ፣ ይህን ፖለቲካ ብር ወዳድነትና ሀገር ጠልነት ካለ እውነት ያሳፍራል። ወይ የጤና ኢንሹራንስ ስጡን፣ ወይ አሰናብቱን። ህዝብ ይፍረደን። በዶክተር መላኩ አባይ የተጻፈ ጽሁፍ ነበር። ሌላው የዶክተር ንጉስ ህልፈተ ህይወትን ተከትሎ በማህበራዊ ትስስር ገጾች ላይ ከተጻፉ ጽሁፎች መካከል ይህኛው ይገኝበታል። ሳይላክ የቀረው ደብዳቤ ይላል። በዶክተር መቅደላዊት ፍሳ ተጻፈ። የህፃናት ቀዶ ህክምና ሬዚደንት መታሰቢያነቱ በሞት ልትለየን ለዶክተር ንጉስ ይሆን አለች ዶክተር መቅደላዊት። ይድረስ
ለዳሽ መቼም ዓለም በኮቪድ ፈተና ውስጥ ሆና ሌላ ችግር ማውራት ጊዜው አይደለም ሊያስብል ይችላል ግን ሀዘን ለሀዘንተኛው ሁሌም ከባድ ነውና ይህንን ደብዳቤ ጽፍ ዘንድ አስገደደኝ። ጥልቅ ፍቅር ያጣመራቸው ወጣት ባልና ሚስት ለአመታት የቀሰሙትን የሕክምና ትምህርት በተግባር ሊያውሉ ምስኪኑን የሀገራቸውን ሕዝብ ሊያገለግሉ ወደ ገጠሩ ጎራ ከማለታቸው ባልየው ንጉሥ በደም ካንሰር መታመሙ ልብ ይሰብራል። ገና ከተመረቀ 2 ዓመቱን በቅጦ ያልጨረሰው የ27 ዓመት ወጣት በዚህ በሽታ መያዙ መስማት ለሰሚው ያማል። በተለይ ደግሞ ከምርቃ አታቸው ማግስት ትዳር ለመሰረቱት ባልና ሚስት ገና ፍቅራቸውን ሳይጣጥሙ እንዲህ አይነቱ ከባድ ፈተና ሲገጥማቸው የሚሰማቸው ፍርሃትና ጭንቀት መገመት ይከብዳል። ሁሉ ነገር ያለችው ባሏ በደም ካንሰር መታመሙ ያስደነገጣት ሚስት ሎትሮ ህመምተኞችን ለመርዳት የሚዘረጉት እጆቿ ዛሬ ውጭ ሀገር ሄዶ መታከም ያለበትን ንጉሷን እንደማይፈውሱት ስትረዳ ባሊና ጥቼ ክብር ለምኔ ብላ ለልመና እጆቿን ወደ ወገን ዘረጋች። እርዳቷን ሽተው የመጡ ህመምተኞች ተሽሏቸው ስታይ የምታገኘው እርካታ ዛሬ ንጉሷን ለማሳከም መመንዘር ቢታክታት ያላቸውን እርዱኝ ብላ ተማጸነች። ግና የፈራቸው አልቀረም። ከኛ ለኛ ብሎ በውን የተነሳው የጤና ባለሙያው ዶክተር ንጉስ ለማትረፍ ገንዘብ በማሰባሰብና በጸሎት ቢተጋም ወጣቱን ንጉስ ግን ልናተርፎ አልቻልንም። ዶክተር መስኪ የልጅነት ባሏን እኛም ጓደኛችንን ኢትዮጵያም ብዙ የሚያገለግላት ባለተስፋ ወጣት ሐኪም አጣች። መቼም ብልህ ሰው ነገሮች ሁሉ ለምክንያት እንደሚፈጠሩ ያስተውላል። የወጣት ዶክተር ንጉስ ሞት ትርጉም ሊኖረው ይገባል። የህዝብ ጤና ከምንም ነገር በላይ ቅድሚያ ሊሰጠው ያስፈልጋል። መንገድ ቢሰራ፣ ፓርኮች ቢገነቡ፣ ቤተ መንግስት ቢያሸበርቅ፣ የጤና ተቋማት ከተራቆቱና በቂ ህክምና መስጠት ካልቻሉ ምን ዋጋ አለው? ከሁሉ አስቀድመን ሆስፒታሎቻችንን አቅማቸውን ብናጎለብት፣ የህክምና ትምህርታችንን ጥራት ብናሳድግ ለህክምና ወደ ውጭ ሀገር የሚሄደውን ህዝብና ገንዘብ ማትረፍ ይሆናል። ስንት ንጉሶች ከሀገር ወጥተው መታከሚያ አቅም ስለሌላቸው ብቻ በየቤታቸው ይሞታሉ። በእርግጥ ነፍስ የደሃውም የሀብታሙም የተማረውም ያልተማረውም ብትሆን ዋጋዋ እኩል ነው። ዶክተር ንጉስ ሐኪም ስለሆነ ብቻ አይደለም ሞቱ ትርጉም ሊኖረው ይገባል ያልኩት። ግና ሐኪሙ የህክምና ጥራትና የሆስፒታሎቻችን ሁኔታ ይሻሻል ብሎ ሲጮህ፣ ለጤና ባለሙያው ተገቢው ክፍያ ይከፈለው ብሎ ሲጠይቅ ገንዘብ አልጠግብ እንዳለ ስግብግብ መቆጠሩ ተገቢ እንዳልሆነ ይታይ ማለቴ ነው። ትላንት ሐኪምም ህክምናም የለም ሐኪም ንጽህናውን አይጠብቅም ተብሎ እንዳልተሰደበ ዛሬ በመሪዎች ጀግና ተብሎ መሞካሸቱ ነገ ደግ ቀን ሲመጣ ደግሞ መልሶ ለመሰደብ እንዳይሆን ጥንቃቄ ይሻል። ዛሬ ችግር ውስጥ ነን። በዚህ በሺህ የሚቆጠር ወገን በኮቪድ እየታመመ የሐኪሙ የኑሮ ችግር ይፈታ ማለት አይደለም። ግን ሁለት መልእክት አለኝ። አንደኛው ከፍትፍቱ ፊቱ ይባላልና ከክፍያው በላይ የወገን አለኝታነትና ፍቅር ዋጋ አለውና የእናንተን አይዞሽ ባይነት እሻለሁ። ሁለተኛው ደግሞ ትላንት የሰደበኝ መንግስት ይቅርታ ለመጠየቅ ክብሩ ባይፈቅድለትም ጥያቄን ፖለቲካ አድርጎ ከወገኔ ሳያጣላኝ ያለብኝን ፈተና ተረድቶ ነገ ጨለማው ሲነጋ ፀሐይ ስትወጣ ጎንበስ ብሎ ያለሁበትን እንዲመለከትና የጤናውን ዘርፍ ችግር በጋራ ለመፍታት ሐሳቤን እንዲጠይቀኝ አደራላለሁ። እስከዛው ግን ችግርህ ችግር ብዬ ላልለየው ቃል የገባሁለት ወገኔን በሙሉ አቅሜ ማገልገሌን እቀጥላለሁ። ሳይላክ የቀረው ደብዳቤ በዶክተር መቅደላዊት መስፍን የሕፃናት ቀዶ ሕክምና ሬዚደንት መታሰቢያነቱ በሞት ለተለየን ለዶክተር ንጉስ። ሌላኛው እስኪ ልጠይቅሽ በሚል የግጥም ቋጠሮ በዶክተር ሽመልስ አበጋዝ የቀረበ ነው። በውድቅቱ ሌሊት በድቅድቅ ጨለማ አንተን ውድ ልጇን ድንገት ስትቀማ እናትህ ምን አለች ሞትህን ስትሰማ? ዶክተር ሆነህላት ባንተ እንዳልኮራች ልጄ አለኝታዬ መኩሪያ እንዳላለች ምን ተሰምቷት ይሆን ድንገት ስትለያት? አልቅሳ ወጣላት እምባስ ወረደላት ምን አለ አባትህ ልጅህ ሞቷል ሲሉት? መመኪያ ኩራቱን በሞት ያጣው ድንገት እንዴት ችሎት ይሆን የሐዘኑን ብርታት? ተምሮ ተመራምሮ ዶክተር በሆነበት ባሳደገው ቤቱ ባስተማሪዎቹ ፊት ልጅህ ዶክተር ንጉስ ተሸነፈ በሞት። የትዳር አጋርሽ የቃል ኪዳን ባልሽ ጨካኙ ሞት ወስዶ ሲያስቀርሽ ብቻሽን እንዴት እሺ ያልሽው መለየትን ችለሽ? ሁሉ ነገርሽን ፍቅርሽን ሲያሳጣሽ እምቢ አትይም ነበር በፍቅር አምላክ ብለሽ? አዲስ ሙሽሮች ነን እባክህ አትለየን፣ ገና ያልተኖረ በልባችን ያለ ብዙ ምኞት ያለን ብለሽ ተማጽነሻል አምላክ እንዲያድነው።
ነው ሀገሩ የረሳችው ረዳትም የሌለው ደካማ ልጅ ነው አባካ አድነው መዳኒት አምላክ ሆይ በህይወት አቆየልኝ ከፍቅሬ እንዳልለይ ስንት ደዌ ሲያከም ስንቱን ወገን ሲያድን እሱ ከመና አጥቶ ርዳታ ሲለምን አስተምረሽ አብቀተሽ ያሳደግሽው ልጅሽ በሞት እንዲቀማ ታዲያ ለምን ፈቀድሽ ይህ ነው የሚገባው ለዚህ ዶክተር ዛሬ እስኪ ልጠይቀሽ አንቺም መልሽልኝ ኢትዮጵያ ሀገሬ እስኪ ልጠይቀሽ በዶክተር ሽመልስ አበጋዝ ሰኔ 4 ቀን 2012 ዓ.ም ተጻፈ በመጨረሻም የዶክተር ንጉስን አስመርክቶ የተጻፉ ጽሑፎች በመናደርስበት በዚህ ዝግጅት ሐኪም ሲታመም በልመና ለማሳከም ሩጫው የሚቆመው መቼ ነው በሚል በዶክተር ኤርሚያስ አበባው የተጻፈውን ጽሑፍ እናደርሳችኋለን ዶክተር ኤርሚያስ አበባው በደብረ ማርቆስ ዩኒቨርሲቲ በህፃናት ህክምና ስፔሻሊስትና የማህበረሰብ ጤና ባለሙያ ነው ዶክተር ንጉስ ያለ ጊዜው ያጣነው ወንድማችን ነው የሞቱም ዜና እጅግ በጣም ልብ ይሰብራል ህክምና ለማግኘት አቀማጥዋቸው በሚፈጠር መዘግየት ሀገራችን ስንት ውድ ሐኪሞቿንና የጤና ባለሙያዎቿን እንዳጣች ቤት ይቁጠረው ታዲያ ይህ መቆጨትና ሀዘናችንን እንደ መልካም አጋጣሚ ተጠቅመን ያሉት ታክመው ድነው በህይወት እንዲቆዩ ሐኪሞችና ጤና ባለሙያዎች ሲታመሙ በሀገር ውስጥና በውጭ ህክምና የሚያገኙበትን መላማ በጀት ላይ ማተኮር ያለብን ጊዜ ላይ ያለን ይመስለኛል እኔ አንድ ሁለት የመፍትሄ ሐሳቦች ላዋጣና እናንተ ሐሳቡን በማዳበር ጤና ሚኒስቴርና የሚኒስትሮች ምክር ቤት ተወያይቶ መፍትሄ የሚሰጥበትን መነሻ ብናቀርብ መልካም ነው ብዬ አስባለሁ አንደኛ የመጀመሪያው ሐሳብ የኢትዮጵያ ህክምና ማህበርና ሌሎች አቻ ሙያ ማህበራት ኃላፊነት ወስደው የሜዲካል ፑል ፈንድ ቢጀምር የሚል ነው ሐሳቡ ሐኪሞችና ጤና ባለሙያዎች ውስን አመታዊ መዋጮ በማዋጣትና ጠርቀም ያለ የገንዘብ ቋት በመፍጠር ህክምና ባስፈልጋቸው ጊዜ የገንዘብ ጣሪያ ወጥቶለት የሚታከሙበት ስርዓት መዘርጋት ነው ለምሳሌ የህክምና ማህበሩ አባላት 3000 ቢሆኑና በአመት 1000 ብር መዋጮ ቢወሰን ለህክምና ወጪ ለመሸፈን በትንሹ 3 ሚሊዮን ብር ተቀማጭ ይኖረናል ማለት ነው ይህ ቢያንስ የሁለት ሐኪሞችን ህክምና ሊሸፍን ይችላል የሚል እምነት አለኝ ሁለተኛ ሁሌም የግልና የመንግስት የህክምና ተቋማት በግዳጅ ለባለሙያዎች ጤና ኢንሹራንስ የሚገቡበት አዋጅ ማጽደቅ ሌላኛው አማራጭ መፍትሄ ሊሆን ይችላል ብዬ አስባለሁ ሶስተኛው ሌላውና ከሁለተኛው አማራጭ ጋር ተያያዥነት ያለው ጤና ሚኒስቴር ለኮቪድ ህክምና ባለሙያዎች እንዳደረገው ሙሉ ኢንሹራንስ ከኢንሹራንስ አቅራቢ ድርጅቶች ላይ በጅምላ እንዲገባ ጥያቄውን ማቅረብና ወደ ክልል ጤና ቢሮዎች ማውረድ ነው ይህም የሀገር ውስጥ ህክምናን ሙሉ በሙሉ በመሸፈን የሚያካትትና የውጭ ህክምናና ህክምና ለሚሻቸው ጤና ባለሙያዎች ጤና ሚኒስቴር በውጭ ካሉ ውስን አጋር ሆስፒታሎች ጋር ስምምነት ፈጥሮ ባለሙያዎቹ ጊዜ ሳይባክን ህክምና የሚያገኙበትን መንገድ ማመቻቸት ነው እስቲ እናንተም ያላችሁን ሐሳብ ጨምሩበት የሙያ ማህበራትና ፍላጎት ያላቸው ባለሙያዎች ተባብረን የዳበረ ሰነድ ተዘጋጅቶ ጥያቄው በተቀናጀ መልኩ ቢቀርብ በተለያየ መልኩ መንግስትን ጫና በማድረግ እንዲፈጸም መተባበር አለብን የሚል ሐሳብ አለኝ ይላል ሐኪም ሲታመም በልመና ለማሳከም ሩጫው የሚቆመው መቼ ነው በዶክተር ኤርሚያስ አበባው በደብረ ማርቆስ ዩኒቨርሲቲ በህፃናት ህክምና ስፔሻሊስትና የማህበረሰብ ጤና ባለሙያ ክብራን የዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን እነሆ ከዚህ ቀደም በዮሃ ሚዲያ ዩቲዩብ ቻናላችን ላይ የዶክተር ንጉስ ገቢ ማሰባሰቢያን ምክንያት በማድረግ ባለቤቱ ዶክተር መስከረምን በእንግድነት ጋብዘን በርካታ ሐሳቦችን ተካፍለናት ነበር በቻልነው ፍጥነት በማህበራዊ ትስስር በርካቶቻችን ድጋፍ ለማድረግ ደፋ ቀና ስንል ቆይተናል ሆኖም እግዚአብሔር አልፈቀደውምና ዶክተር ንጉስ ሸጋውን በወጣትነቱ አጥተነዋል በድጋሚ ለቤተሰቦቹ ለመላው የስራ ባልደረቦቹና ለባለቤቱ ዶክተር መስከረም አበባው የዮሃ ሚዲያ ዩቲዩብ ቻናላችን ከመላው ባልደረቦቻችን ጋር በመሆን መጽናናትን እንመኛለን የዶክተር ንጉስ ሸጋውን ነፍስ ፈጣሪ በአጸደ ገነት እንዲያኖርልን እንመኛለን አበቃው ከመሰናበቴ በፊት ግን እኛም ሁሌ በሚዲያችን እንደምንለው ዛሬም ምስጋና ለጤና ባለሙያዎች ይድረስ ክብራን የጤና ባለሙያዎች ሐኪሞች ነርሶች የፋርማሲ ባለሙያዎች የጤና ኤክስቴንሽን ሰራተኞች የአምቡላንስ ሹፌሮችና በጤናው መስክ ላይ ላላችሁ ሁሉ ህዝባችሁን ከዚህ አደገኛው የኮቪድ-19 ወረርሽኝ
እየተከላከላችሁና በበሽታው ለተጠቁ ወገኖቻችሁ የሕክምና እርዳታ እየሰጣችሁ በመሆናችሁ ለሙያችሁ የገባችሁትን ቃል በማክበር ዘብ ቆማችኋል። እጅግ ልትኮሩ የሚገባችሁ የሀገራችን ውድ ልጆች ናችሁ። እናንተ የሀገሬ ጀግኖች ሆይ የምታገለግሉት ሕዝብና ሀገር ውለታችሁን መቼም አይዘነጋውምና ምስጋና ይገባችኋል። እናመሰግናችኋለን። ያግም የዶክተር ንጉስ አይነተን ህልፈተ ህይወት እንዳንሰማ ህዝቡም መንግስትም የተቻለውን እንደሚያደርግ ተስፋ እናደርጋለን። ሚልኪያስ ጌታቸው ነበር። ሰላምና ጤና ከናንተ ጋር ይሁን።